የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ በቻን አፍሪካ ዋንጫ በተገኘ ውጤት ኃላፊነቱን እንደሚወስዱና ኢትዮጵያ ህዝብን ይቅርታ እንደሚጠይቁም ገልጸዋል የተጫዋቾች ጉዳትና ከሊቢያ ጋር የነበረውን የምድቡን የመጨረሻ ጨዋታ የሰጡት ግምት ዋጋ እንዳስከፍላቸውም አሰልጣኙ ተናግረዋል አዲስ የሸዋስ ተጨማሪ ያለው ሽን ዋና ጸሐፊ አቶ ባህሩ ጥላውን ጋዜጣዊ መግለጫ ሰጥተዋል በቻሉት አቅም በውድድሩ ለመቆየት አስብ ከውጤት አንጻር የጠበቅነውን ውጤት አስመዝግበናል ማለት አይቻልም ኤክስፔክቴሽናችን የጠበቅነው ነገር እኛ ብቻ ሳንሆን እንደ ቡድን ያለ ነው ሰዎች ሳንሆን ከእኛ ውጭም ያለው የስፖርት ቤተሰቡ መላው የኢትዮጵያዊ ኳሱን የሚከታተለው ይህም ቡድን ኤክስፔክት የሚያደርገው ነገር አለ ኤክስፔክቴሽኑ መነሻው ምናልባት የመጀመሪያ ሁለት ጨዋታዎች ላይ በተለይ በማሸነፍ አይታጀብ እንጂ የነበሩት መልካም የሚባሉ ነገሮችን ተንተርሶ የሊቢያውን ጨዋታ አሸንፈን እናልፋለን ና ታሪክ እንሰራለን የሚል እምነቱ ሁላችንም ላይ ነበር ወደ ጥሎ ማለፉ ለመግባት ሰፊ ቢኖራቸውም ከሊቢያ ጋር የነበረውን የመጨረሻ የምድብ ጨዋታ የሰጡት ግምት ዋጋ እንዳስከፍላቸው ነው አሰልጣኙ አክለው የገለጹት እንዳለመታደሉ ነው የመጨረሻውን ጨዋታ በጥቃቅን ነገሮች ከቁጥጥር ውጭ መውጣት ችሏል ኢንሲደንቶቹ ሜዳው ላይ የተፈጠሩት ኢንሲደንቶች ሪሊ ሁላችንም ያሳዘኑ ልብ ልባችን የሰበሩ ናቸው በቆይታችን ወይም በዚህ ውድድር ላይ ረጅም ጉዞ መሄድ የሚያስችል አጋጣሚዎች እና ዝግጁነት እንደነበረ ነው የሚሰማኝ በተመዘገበው ውጤት ኃላፊነቱን እወስዳለው ያሉት የዋሊያዎቹ አለቃ ህዝቡንና ደጋፊዎችን ይቅርታ መጠየቅ እፈልጋለሁ ብለዋል ለተመዘገበው ውጤት ሙሉ በሙሉ ሀላፊነቱን እኔው ራሴ የምወስድና ለተመዘገበው እኛን ጠብቀው ወደ ተሻለ መንገድ ይሄዳሉ ብለው ከጀርባችን የነበሩ ደጋፊዎች ወይም የስፖርት ተመልካች ወይም መላውን ኢትዮጵያዊ በዚህ አጋጣሚ የሚፈልገውን ነገር ባለማሳካታችን ወይም ማየታችን ይቅርታ በታ ይፈልጋለሁ በተመዘገበው ውጤት ማዘናቸውን የገለጹት የፌዴሬሽኑ ዋና ጸሀፊ አቶ ባህሩ ጥላሁን በበኩሏቸው ከጨዋታ በኋላ ወደ ኢትዮጵያ ለመመለስ ስለነበረው ክፍተትም አብራርተዋል በተመዘገበው ውጤት ደረታችን ነፍተን የምንገልጸው ያስደሰተን አይደለም አዝነናል እንደ ኢትዮጵያ እግር ኳስ ፌዴሬሽን ቲማችን አንድ ላይ እንደወሰድ ነው አንድ ላይ እንመልሳለን የሚለው የመጀመሪያው እቅዳችን ስላልተሳካ በተናጠል ብሔራዊ ቡድኑ ወደ ሀገሩ የሚመለስበት ሁኔታ ነው ያመቻቸ በቻን የተመዘገበው ውጤት በቁጭት የሚያነሳሳን በመሆኑ ብሔራዊ ቡድኑ ከፊቱ ላሉበት የአፍሪካ ዋን አንጋፋው የስፖርት ጋዜጠኛ መሸሻ ወልዴ ስራ ቀብር ዛሬ ተፈጽሟል መሸሻ ወልዴ በኢትዮጵያ ስፖርት ጋዜጠኝነት ላለፉት 30 ዓመታት በታታሪነት ማገልገሉም ተገልጿል ዮሴፍ ሹምዬ ጋዜጠኛ መሸሻ ወልዴ ከእናቱ ወይዘሮ ጌጤ ገብረ ሰላማ ከአባቱ 50 አለቃ ወልዴ ደንበል በ965 ዓ ም በአዲስ አበባ ከተማ ልዩ ስሙ መርካቶ ሰባተኛ ነው የተወለደው የፊደል ገበታ ትምህርትን ከየኔ ተወልደ ገብርኤል የአንደኛና ሁለተኛ ደረጃ ትምህርቱን ደግሞ በዳግማዊ ቴዎድሮስና ና ያ 23 ትምህርት ቤቶች ተከታትሏል በቴክኒክና ሙያም ከተግባረ እድ በመካኒካል ዘርፍ ዲፕሎማን አግኝቷል ለስፖርት ጋዜጠኝነት ባለው ልባዊ ፍቅር የተነሳም ገና 9 ክፍል ተማሪ እያለ ጀምሮ ይሰራ ነበር ሙያውን ለማሻሻልም በርካታ አጫጭር የጋዜጠኝነት ስልጠናዎችን ተከታትሏል ከ987 ጀምሮ ደግሞ ሙሉ ለሙሉ የስፖርት ጋዜጠኝነት ሙያን ተቀላቅሎ እስከ ልፈቱ ቀን ድረስ በሚወደው ሙያ ሲሰራ ቆይቷል ቀዳሜ ዕለት ለህትመት በምትበቃው ሀትሪክ ጋዜጣም ከቤት ሆኖ ስራውን በማጠናቀቅ የዚህ ሳምንት ህትም ላይ ሀሳቡን ለህዝብ አደርሷል ቢሮ አልተገናኘንም አልመጣም ምክንያቱ ደግሞ ትንሽ ደክሞኛልና ቤት ሆኝ ሰርች ሌላክ ብሎ በኦንላይን ላከልንና እስከዛች ድረስ እስከ ትንፋሽ እስከ ተቆረጠበት ድረስ እሱ ስራ ላይ ነው ኢቭን ፌስቡኮችም ላይ የተለያዩ ላይ መረጃ ሲሰጥ ነው ይሞታል ብለ ባልጠበከው ሰዓት የሞተው ና ሞቱንም ለሁላችንም ከባድ ያረገብንና አምነ እንድንቀበል ያላደረገው እስከ ላስት ሚኒት ድረስ አብሮ ነበር ስልክ ያውራን ነበረ እንቅስቃሴውም ኖርማል ነበር እና የሰው ልጅ ለካ እንደዚህ ነው ትላለ በቃ ካታንጋ ሻምፒዮን ማራቶን ግሎባል ካምቦሎጆ የተነቃቸው አዲስ ስፖርት ቤስት ሊግና ሀትሪክ መሸሻ ስለ ኢትዮጵያ እግር ኳስ የጻፈባቸው ታዳጊዎች ተስፋን የሰጠባቸው ባለውለታዎችንም የዘከረባቸው የህትመት ውጤቶች ናቸው በሬዲዮ ሞገድም ዛሚና ኤፍም 963ት ላይ ስለ ሀገሩ ስፖርት ጮኋል በሁሉም የስፖርት አይነቶች በሁሉም የእድሜር ውድድሮች ላይ በየውድድሩ ቦታ ተገኝቶ በዘገብ የመሸሻ መገለጫ ነው 18 ዓመት በላይ በስራ ዋለም አውቀዋለሁ በአትሪክ ጋዜጣ ሊግ ስፖርት ጋዜጣ በቤስ ስፖርት መጽሄት የሚያቀርባቸውን ጽሁፎች በጣም እከታተላለሁ ስለ ኢትዮጵያ እግር ኳስ ጠቃሚ የሆኑ አስተያየቶችን ስፈልግ ደቡየለት ከሱ አስተያየት አላጣም እና በጣም በጣም የምናከብረው ና የምናደርገው ጋዜጠኛ ነው ላለፉት 21 አመታት አብረን ሰርተናል እኔ ጋ ሀትሪክ ጋዜጣን አሻራቸውን በደማቆ ካሳረፉ ሰዎች ውስጥ አንዱ ነው በተለይ በሀገር ውስጥ ስፖርት ላይ ጋዜጣው ተነባቢ እንዲሆን መረጃ ስፖርት ቤተሰቡ እንዲያገኝ በተለይ አዳዲስ ብቅ የሚሉ ታዳጊ ተጫዋቾችን በማስተዋወቅ በኩል ትልቅ ሚና ተጫዋቷል ጋዜጣውን ድልድያ አድርጎ ማለት ነው ትልቅ ባለሙያ ነው ራሱን በተለይ ለሀገር ውስጥ እግር ኳስ ራሱን ሰውቷል ማለት ይችላለሁ እና ሙሉ ጊዜውን እዛ ላይ ሲያሳልፍ የነበረ ለብዙዎች በተለይ ለወጣት ጋዜጠኞች ወይም ይህን ሙያ መከተል ለሚፈልጉ ወጣቶች ትልቅ አሪያ መሆን የሚችል ሰው ነበር በስራዎቹ አንቱታን በመልካምነቱም ምስጋናን ያተረፈው ጋዜጠኛው በ2013 የስፖርት ቤተሰቡ በአደባባይ ላበርክቶ አመስግኖታል ስለ ኢትዮጵያ እግር ኳስ ሲጽፍና ሲናገር ታዳጊዎችንም ሲያበረታታ ይኖረው ቶቱና ታታሪው ጋዜጠኛም መሸሻ ወልዴ በተወለደ በ50 ዓመቱ እሁድ ጥር 21 ቀን በድንገት ከዚህ ዓለም በሞት ተለይቷል ሥራ ተቀብሮም ቤተሰቦቹ የሥራ ባልደረቦቹና የስፖርት ቤተሰቦች በተገኙበት ዛሬ በቀጨኔ መድኃን ያለም ተፈጽሟል የስራ ባልደረቦቹም አበርክተውን የሚመጥን መታሰቢያ በስሙ እንዲቀመጥለት ጠይቀዋል ስፖርታዊ ዜናዎቻችን በዚያ በቁ በያላችሁበት መልካም ቀን ይብላችሁ